እግዚአብሔር ይሁን እኔ የተፈወስኩት ከካንሰር በሽታና ከኩላሊት ኢንፌክሽን የተፈወስኩት ጋስታ ገብቼ ነበር በመጀመሪያ ከሱ ተፈወስኩ እንደገና ጌታን አልቀበልም ብሎ ሁለት ልጆች ናቸው ያሉ ወንዶች አሁንም እዚህ ናቸው አንዱም ቢብሎ ብቻውን እዛ አንድ ላይ ኖር ነበር አሁን እሱም ጌታን ተቀብሎልኛል ፎቶ ሰጥቼ አፖስተር ፎቶ ላይ እጁን ጭኖ እስሩ ካለ ሰው ውጪ ከርቀትንን ጠርቶ ሆኖ ኢንሻአላ አላሚን ብዬ ሰርክ ይሄው ጌታን ተቀብሎልኝ አሁንም እዚህ ጉባኤ ውስጥ ነው ስሙ የተባረከ ይሁን እዚህ አለ አሁን ሃሌሉያ ለብዙ ሰዎች በቀን ስለምጸልይ አቃለሁ ሶ በካንሰር ሲሞት እንዴት ምን አይነት ሞት እንደሚሞት ሳይሞት ሞቶ ነው የሚሞተው እየሱስ ጌታ ነው አሜን አትሉ ይሄን ጉዳይ ዶክተሮች ቢሰሙ ይናደዳሉ እንዴት ነው የሚባለው እስኪ ቆማችሁ ለጌታ ክብር አምጡ አንድ ጊዜ ሀፍታሞች ገንዘብ ያላችሁ ሰዎች ውጭ ይሄዳሉ እነዚህ አይነት ሰዎች በሽታ ከሰሙ በኋላ ወደ ቤት ሄዶ ራሳችሁ ከማዛግጅት ውጭ ሌላ ማራጭ የለ የሰራው ጌታ ነው ስሙ ይባረክ እንደው በቀላሉ ጎሮሮ ካንሰር ነበረ ተፈወስኩ ኩላሊት ነበረ ተፈወስኩ የሚባል አይደለም ይሁን ብቻ እንኳን ተፈወስሽ በጣም ደስ አለሽ አይደለም አንተ ምን ተሰማስቲ ተባረኩልኝ ቁጭ ብሎ አንተ ምን ተሰማህ? እሺ ለለም አለ? እኔ የገባው ነበር። በመጀመሪያ ይሄ ሆነልኝ ይሄው ጌታን ተቀበለልኝ ሶስት ነገር ሆነልኝ። በሁለተኛ ደግሞ አሁን ሶስት ሁለት ወር እንኳን አይሆንም በቅርብ ገብቼ ነበር። እኔ እንዱ በቃ ሲሰማኝ ሆነ ምንም ነገር ዝም ብዬ ገባው ግን እግዚአብሔር ደግሞ አዲስ አበባ ትገበያለሽ አዲስ አበባ ላይ ነው አብረን የምናገለግለው መንፈሳዊ አባት ሆንሻለሁ ብሎ ተናገረኝ። ስሙ የተባረከ ይሁን ይው አዳማ ገብቻለሁ ቀጥላለሁ እሱ በጌታ አንብረን ጌታ ተቀበለ አንተ ደስ አለ አሁን በጣም ደስ ብሎ ና ሰላም በለ እስቲ ደግሞ አንተም ከዚህ በኋላ ታገለግላለህ ና አንቺ ዳዲ ስጦታ ይዤ መጥቻለሁ ይላል ለሃንቾ እና ስጦታ ይዤ መጣሁ ሃሌሉያ አሁን ጨበጨባ ገና ኢየሱስ ጌታ ነው እንደ እሚለበስ ነው ይጣል ቢጥራክ እሱ ደሞ ጌታ ዋጋው ውድ ነው በጣም በእኛ ሰፈር እንግዲህ እንዲላላክ ዳቦ ብላው ላይ ይደረጋል ይግርግዳ ጌታም ይሆናል አንቺ ሰርተሽ ነው አዎ ለጌታ ክብር ለልታ እንግዲህ ሰሞኑ ሃንቾ መታለች ልጆች መጥቷል የሚለበስ ነው ክብር ለልታ ለእግዚአብሔር ጌታ ካንቺ ጋር ነው ህይወት ሽባለ አሜን ያው እንዲህ ማለቷ ነው ከሞት የዳነሶ ማለቷ ነው እንኳን ጌታ ይረዳሽ ተባርከሻል አሜን ተከናወኝ አሜን ጣውበት መታራ አጥቢያ ጀሰስ ወንደርፉል ከዛ ነው የመጣው ስመጣ እግዚአብሔር ደሞ ፋስተር ተስፋዬ ብርማ ሊያስክ ባለቤቴ መንገድ ሄዷል እኔና ካፍሎ እንደዚህ ያመቀኑ አርብ ነበር ማታ እሱ ቤት በርኩሳት ወይ ዘይ ወይ እኛ ጋር ኮንፈረንስ አለ እኮ ትሄጃለሽ ወይ ወይ ፋስተር ብር የለኝ እንኳለ ወይ እኔ ትንሽ ብር ሰው የሰጠኛል ሰጥሻለሁ ሂጂ እስቲ እዛ አለ ሁነትም እንደመጣው ተገለባ ዋዋሪያው ያገለገሉ ያላባ ያገለገለ
ከዛ ወደ ስጦታ ሲታለፍ ዘይቱን ንኳ የነካቹ ለፋለ ዘይቱን ስነካ እንዲሽባ አርጎ የሚያመኝ ተፈወስኩኝ። እግዚአብሔር ክብር ምስጋና ይድረስ። ሌላ ደግሞ በካንሰር እኔ ለሄርኩኝ ለአጎቴ ልጅ ላጸልይ ነበር ሄርኩ ፎቶሽ ማንንም ያቃል እዛ ለሱ ላጸልይ ሲሄር ካንሰር ማጸኔ ሁሌ ያመኛ ነበር ሁሌ ያመኛል ለባለቤቴ ምናግሯ ያመኛ ሲያመመኛል እኔ ላጸልይ ሄርኩ ለአጎቴ ልጅ ነው ያ ካንሰርም ካኔ አሁን ነፃ ነኝ እግዚአብሔር ነፃ አርጎኛል አሁን እኛ ጋር እግዚአብሔር ብዙ ነገር እየሰራ እዚ አመስግኑላት አመስግኑላት እዚ ቤት አፖስትል ጸልዮልኝ ነቢ ግሩም ጸልዮልኝ እንዲሁም ሉሲ ጸልዮልኝ መልካም ነገር ሆኖኛል ይያለች ነው ክብር እልልታ ጭብጨባ ለእግዚአብሔር ወንጂ ሻዋ ነው ጥቅምት 27 21 ቀን እዚህ የሆነ ምስክርነት ነበረብኝ። ስድስት ነገር ማስክሬ ሲት ሳምባይላ ውሃ ምቻለ ብለው አኪሞች አወርተዋል። ያ ነብዩ ነገርኩ አይኔን ካልሎ አልቤትና ትዲና ለአለኝ ሄድኩ። አይኔም በጉር ሙሉ ተተባው ሳምባይ ተፈውግቷል ደህና ነኝ። አይኔ ሲዘጋይብኝ ቀን ሰራተኛ ነኝ ስራ ስለሌለኝ ቾኮልኩ። የጀሰኔ ወሩ ላይ ዶክተር ገፈፋ ሲጋፍ ያንተ ፎቶ ደረቴ ላይ አርገ ጻልይ ስጣሊ አድሬ ነው ኩቴን ፎቶ ይጄ ካኔ አይላያኝ ማግስቱ ቅዳሜ ቀን ተሰራ። ቅዳሜ ቀን 27 ሰው ከተሰራ ውስጥ አንደኛ ወጣው እኔ። ከ27 ውስጥ እኔ አንድ በማግስቱ በጣም በናት ጀመረ ተሰራው በማግስቱ ወደ ቤተ ትቼ መጣሁ። ከዛ ወዳና ነኝ ሳምባይም ተፈውሷል። አይኔም ደና ነው ያየው እና አናባለ መጻፍ እግዚአብሔር ፈውሶኛል። ኢየሱስ ጌታ ነው እያለ ያለው ተተረዳችሁ አይደል? አንደኛ ከሳምባ በሽታ ተፈውሷል። ከ127 ሰው ነው አይደል? ከ127 ሰው ውስጥ ዶክተሩ ራጅ ነው የተነሳበት። ራጅ ሲነሳ ግን ከ127 ሰው ውስጥ አንደኛ የወጣው እሱ ነው። ይሄን የሰራ ኢየሱስ ክርስቶስ ነው። ምስጋናና እልልታ ጭብጨባ ሁላችሁ። አይኑ ተሸፍኖ ነበር አይኑ ተሸፍኖ ነገር ግን የሐዋርያውን የእስራኤል ዳንሳን ፎቶ በደረቱ አርጎ ነበር የሚጸልዩ። አሁን አይኑ ላይ ያለው ሄደ መጽሐፍ ቅዱስ ማንበብ ጀምሯል። ይሄን ላደረገ ለናዝሬቱ ለኢየሱስ እልልታና ጭብጨባ ይገባዋል።